ቤቲንግ በኢትዮጵያ ብር ተጫውታችሁ በክሪፕቶ ከረንሲ ዊዝድሮ ማድረግ እንደምትችሉ ታውቃላችሁ? ካላወቃችሁ ይሄን ቪዲዮ እስከመጨረሻው ድረስ ተከታተሉ። ሰላም እንደምን አላችሁ የቻናሌ ቤተሰቦች? እናንተ በሚጠቅምና በሚያስተምር አሪፍ በሚባል መረጃ ወደ እናንተ መጥቻለሁ። ዛሬ ጄላችሁ የመጣሁት መረጃ ቤቲንግ ተጫውታችሁ በኢትዮጵያ ብር ዊን ካረጋችሁ በኋላ ከዚህ በፊት በቴሌብር ወር በሲቢ ነበር ዊዝድሮ ታርጉት አብዛኛው የቤቲንግ ሳይቶች ላይ። ዛሬ ደግሞ ከነዛ ውጪ እንዴት በክሪፕቶ ከረንሲ ዊዝድሮ ማድረግ እንደምትችሉ አሳያችኋለሁ። ብዙዎቻችሁ እንደማታምኑኝ አቃለሁ፣ ነገር ግን በክሪፕቶ ከረንሲ ዊዝድሮ እያደረኩኝ ፕሩፍ ማሳያችሁ ይሆናል። ሁሉንም ነገር ከሃስ ከፐ እንዲሁም እኔ ራሴ ዊዝድሮ እያረኩኝ አሳያችኋለሁ። ከእናንተ የሚጠበቀው ይህንን መረጃ እስከ መጨረሻው ድረስ መከታተል ብቻ ነው። ከእናንተ የሚጠበቀው ሁሉንም መረጃ አንድ በአንድ ማሳያችሁ ይሆናል። ወደ መረጃው ከማለፋችን በፊት ደግሞ ለእኔ የዩቲዩብ ቻናል አዲስ የሆናችሁ ለዚህ የዩቲዩብ ቻናል አዲስ የሆናችሁ ሰዎች በመጀመሪያ እንኳን ወደ ዴቪንፎ የዩቲዩብ ቻናል በሰላም መጣችሁ። ይሄንን ቻናል ሰብስክራይብ ካላረጋችሁ አሁኑኑ ሰብስክራይብ አርጋችሁ የደውል ምልክቷን ኦል አርጉ። በየጊዜው ይሄንን የሚመስሉና አጠቃላይ በቴክኖሎጂ ዙሪያ እንዲሁም ደግሞ ወቅታዊ የሆኑ የኢንፎርሜሽን ዜናዎችን ቪዲዮ ስለምሰራላችሁ እናንተ ደግሞ ለዚህ ነገር ኢንተረስት ከሆናችሁ ይሄ ቻናል የሚለቀቁ ቪዲዮዎች ሳያመልጣችሁ ይደርሳችኋል። ስለዚህ ሰብስክራይብ ካረጋችሁ በኋላ በጎን በኩል የምትመጣውን የደውል ምልክት ኦል ማረጋችሁን እንዳትረሱ። ነባሮቹ ቤተሰቦች ደግሞ 37000 ቤተሰቦች ደግሞ ያው በቅድሚያ 37000 ስለደረሰን ሁላችሁንም አመሰግናለሁ። ሁላችሁም ደግሞ ይሄንን ቪዲዮ ለማበረታታት ላይክ ማረጋችሁን እንዳትረሱ። ሐሳብ አስተያየት ካላችሁ ኮሜንት ላይ አስቀምጡልኝ፣ ወይም ደግሞ የቴሌግራም ዩዘር ኔምንም አስቀምጥላችኋለሁ እዛ ላይ ልትጽፉልኝ ትችላላችሁ። ያልገባችሁ ነገር ካለ ወይም ደግሞ እንዲሰራላችሁ የምትፈልጉት ቪዲዮም ካለ ለታወሩኝ ትችላላችሁ ማለት ነው። ዲስክሪፕሽን ላይ ሁሉንም ነገር አስቀምጥላችኋለሁ። አሁን ዛሬ ወደ ያስኩላችሁ መረጃ እንለፍ። ቤቲንግ መጫወቻ ድርጅት ላይ ያው ገንዘብ ማስገቢያ ሜተድ አለ፣ በቴሌብር ኦር በሲቢ ኦር በሄሎ ካሽ። በእነዚህ ሜተዶች ገንዘብ አስገብተን ቤቲንግ እንጫወታለን። ማንም ሰው እንደሚጫወተው ዘን ዊን ካረግን በኋላ ዊን ያረግነውን ገንዘብ በክሪፕቶ ከረንሲ እንዴት ማውጣት እንደምንችል ነው በዚህ ቪዲዮ ማሳያችሁ። እና ይህንን ነገር ለማድረግ የሚያስፈልገን የቤቲንግ የመጫወቻ ድርጅት አለ። ይሄ ድርጅት ደግሞ ሜልቤት ይባላል። ሜልቤት ላይ ነው ይሄን ነገር ማድረግ የምንችለው። ሌሎች ላይ እነ ሀበሻ፣ እነ ቫሞስ፣ እነ ሀሪፍ፣ በቃ አጠቃላይ እዚህ ኢትዮጵያ ውስጥ ያሉት የቤቲንግ ማጫወቻ ድርጅቶች የዚህ አይነት ሜተድ የላቸውም። ሜልቤት ግን በጣም ትልቅ ድርጅት ነው። በጣም ብዙ የአፍሪካ ሀገራቶች ላይ፣ የአውሮፓ ሀገራቶች ላይ፣ የኤዥያ አጠቃላይ ሙሉ ዓለም ላይ ማለት ይቻላል ተደራሽነት ያለው የቤቲንግ ድርጅት ነው። እና እዚህ ድርጅት ላይ ነው እንግዲህ በቴሌብር ገንዘብ ለምሳሌ 5000 ብር አስገብተን በ5000 ለምሳሌ ሁለት ወር ተጫውተን 10000 ብር ከሆነልን በኋላ ያንን 10000 ብር በክሪፕቶ ከረንሲ በዶላር ማውጣት የምንችለው ማለት ነው። ዛሬ እሱን ቪዲዮ አሳያችኋለሁ። ከዛ በፊት እንግዲህ ሜልቤት ክሬት ማድረግ አለባችሁ። ሜልቤት ክሬት ያላረጋችሁ ልጆች ከዚህ በፊት እንዴት ክሬት ማድረግ ይቻላል፣ እንዴት ቦነስ ማግኘት ይቻላል፣ ዊዝድሮስ እንዴት ማድረግ ይቻላል የሚል ቪዲዮ ሰርቻለሁ። የተብራራ ቪዲዮ እዛ ጋር መመልከት ትችላላችሁ። እንዲሁም አሁን በአንድ ደቂቃ ውስጥ እንዴት መክፈት እንደምችሉ አሳያችኋለሁ። ስለዚህ ይሄ መረጃ ሳታሳልፉት ሁሉንም ነገር ተከታተሉት ማለት ነው። እንግዲህ ክሪፕቶ ከረንሲ አሁን ላይ ያለውን ደረጃ ታውቁታላችሁ። ለምሳሌ ከዛሬ አንድ ወር በፊት ቢትኮይን 26000 አሜሪካን ዶላር ነበር። አሁን ግን 45000 አሜሪካን ዶላር ደርሷል። እንግዲህ በእጥፍ ነው የጨመረው። ከዚህ በኋላም በጣም እየጨመረ ይሄዳል። እስከ 100 የመድረስ አቅም አለው ይባላል። እናንተ ደግሞ ከሜልቤት ላይ ለምሳሌ ቤቲንግ ተጫውታችሁ ዊን አድርጋችሁ በክሪፕቶ ከረንሲ ዊዝድሮ ታደረጉትና ያንን ያወጣችሁት ኮይን ለምሳሌ በዩኤስዲቲ ከሆነ ወደ ቢትኮይን ቀይራችሁ በትግስት አንድ ዓመት እንኳን ብትጠብቁት በጣም ብዙ ብር ታተርፋላችሁ። ምንም ስራ ሳሰሩ ገንዘባችሁን ብቻ አስቀምጣችሁ ማለት ነው። ለምሳሌ ባንክ ቤት ገንዘብ ስታስቀምጡ ይወልዳል አይደለ? ያው እሱ ደግሞ መጠን አለው። ለምሳሌ 18 ብር ሊሆን ይችላል በወር የሚወልደው፣ ወይ ደግሞ በአመት ሊሆን ይችላል 18 ብር ሊወልድ የሚችለው። ይሄ ግን ለምሳሌ በአንድ ቀን
100 ሺህ ብር ልታገኙ ይችላልላችሁ። በአንድ ቀን 1 ሚሊዮን ልትሰሩ ይችላልላችሁ። ቢትኮይን አንድ ከጨመረ ማለት ነው። ስለዚህ በጣም ተጠቀሙበትን ሜትር ነው ማሳያችሁ። በኢሳ ስለ ክሪፕቶ ከረንሲ ማክስ ወይለ ስለ ክሪፕቶ ከረንሲ ስለ ፎሬክስ አጠቃላይ ትሬድ ስለ ማረግ ነገር አጠቃላይ በቃ ስለ እነዚህ የዲጂታል ማርኬት እንደዚህ ለነካቸው ለንዳሰሳቸው ስለማንችላቸው ገንዘቦች ማክስ ወይለ ቲክቶክ ላይ በገቡ ያለው ወሬ ስለሱ ነው። አጠቃላይ ሶሻል ሚዲያው ላይ ያለው ነገር እሱ ነውና እኛም ደግሞ ከዚ አሁን ላይ ዓለም ላይ ከመንቀሳቀሰው እንትን ጋር ዜና ጋር እኩል ለመራመድ ሜልቤት እንግዲህ በጣም የተሻለ ነገር ነው ይዞልን የመጣው ማለት ነው። ስለዚህ አሁን በቀላሉ ሁሉንም ነገር አሳያችኋለሁ። በመጀመሪያ ምን እናረጋለን? ሜልቤት አካውንት ሊኖረን ይገባል። ሜልቤት አካውንት ደግሞ ለመክፈት ወደ ኔ ቴሌግራም አካውንት ሂዱ። ወደ ኔ ቴሌግራም ቻናል ይቅርታ አካውንት አልኩኝ። ወደ ኔ ቴሌግራም ቻናል ሂዱ፣ ዴቭ ኢንፎ ብላችሁ ግቡ። በየቦታው ላይ ሊንክ ለቅቄያለሁ እንደዚህ ሜልቤትን ለመክፈት ፕሮሞት ኮድ ለመጠቀም ብዬ። ይሄ ፕሮሞት ኮድ ትክክለኛ ቦነስ የምታገኙበት ፕሮሞት ኮድ ነው። ይሄ ሊንክ ትክክለኛ ሜልቤትን ሬጅስተር ልታረጉበት የሚያስችላችሁ ሊንክ ነው። ቀጥታ አንዱ ሊንክ ንኩት። እዚህ ጋር ይኸው በጣም ለቅቄላችኋለሁ፣ የዲስክሪፕሽን ቦክስ ላይ ማስቀምጥላችኋለሁ። ሊንኩን ንኩት። ሊንኩን ከነካችሁ በኋላ ያው ፕሮሞት ኮዱን ይዩት፣ ዴቭ ኢንፎ አሁን ደግሞ ምን እናረጋለን መሰላችሁ? ቀድም አካውንት ወዲያው ሬጅስተር አድርጌ ከፍቻ ሳይቻቻለሁ ፓስወርድ እና ዩዘር ኔም ሰጥቷቸዋል። ፓስወርድ እና ዩዘር ኔሙን ምን ታረጋላችሁ? አፕሊኬሽን ከኔ የቴሌግራም ቻናል ላይ ዳውንሎድ አድርጉ። የኔ ቴሌግራም ላይ ዴቪንፎ ላይ ገብታችሁ አፕሊኬሽኑን ዳውንሎድ አድርጉ። ይሄው እዚሁ ላይ ለቅቄላችኋለሁ። ይሄን አፕሊኬሽን ዳውንሎድ ካረጋችሁ በኋላ ምን ታረጋላችሁ? ወደ አፕሊኬሽኑ ትገባላችሁ ማለት ነው። እሺ ወደ አፕሊኬሽኑ እገባለሁኝ። አፕሊኬሽኑ እስከሚከፍት ተጠብቁታላችሁ። ወዲያው ነው የሚከፍተው። እንደነገርኳችሁ ፓስዋርዱንና ዩዘርኔሙ መርሳት የለባችሁም፣ ወይ ስክሪንሻት አድርጋችሁ መያዝ አለባችሁ። እሺ አሁን ሜልቤት ከፍቷል። ሜልቤት ላይ እንግዲህ በጣም ብዙ አይነት አማራጮች አሉ። አሁን ላይ ደግሞ ለገና ለአዲስ ዓመት በጣም ብዙ አይነት አጫውታዎችም ጨምረዋል። ስለዚህ እነሱን እየገባችሁ ቼክ አድርጉ። ብዙ ገንዘብ የምታገኙባቸው ሜቶዶች አሉ ማለት ነው። አሁን ወደ ዛሬው ዋና ሐሳባችን እንሂድ። ገንዘባችን እንዴት በክሪፕቶ ከረንሲ ዊዝድሮ እናረጋለን? እኔ እዚህ ጋር ገንዘብ አለኝ። ይሄን ገንዘብ በክሪፕቶ ከረንሲ ዊዝድሮ እያረቁ አሳያችኋለሁ ማለት ነው። እዚህ ጋር ምን ላይ ትሄዳላችሁ? ወደ ሜኑ ትገባላችሁ ማለት ነው። ይሄው እዚህ ጋር ወደ ሜኑ ትገባላችሁ። ሜኑ ላይ ገባን። በመቀጠልስ ምን እናረጋለን? አዘር የምትለዋ ላይ እንገባለን። ከዛም በኋላ እዚህ ጋር አካውንት ማኔጅመንት ምለዋ ላይ አንዴ ጠቅ እናደርጋለን። ዘን ዊዝድሮ አዎ አሁን መጣለን። እዚህ ጋር እንግዲህ በሀገራችን ገንዘብ ማውጣት የምንችልባቸው አማራጮች አሉ። በዚህ ሰዓት ኢብር አለ፣ ቴሌብር አለ፣ ሲቢ አለ። እንዲሁም ደግሞ እነዚህ እዚህ ጋር ለምሳሌ ፐርፌክት መኒ፣ ስክሪል ዌብ መኒ የሚባሉ አሉ። እነዚህ እኛ ሀገር ላይ አይሰሩም። ስለዚህ ስለማይሰሩ በእነዚህ አይነት ሜትዶች አትሞክሩ። ምን እናደርጋለን? ወደታች ወረድ ስንል እዚህ ጋር ክሪፕቶ ከረንሲ ይላል። ቢትኮይን አለ፣ ላይት ኮይን አለ፣ ዶጅ ኮይን አለ፣ ብዙ አይነት አሉ። በእነዚህ ሜትዶች ዊዝድሮ
ለጊዜው አይሰራም። በትክክለኛ መንገድና በፈጣን መንገድ የሚሰራው ወደ ታች እንደዚህ ስክሮል ስናደርግ እዚህ ጋር ትሮን የሚላለ በዚህ መንገድ ብቻ ነው የሚሰራው። አንዴ እንነካለን። እዚህ ጋር ዋርኒንግ ይሰጣችኋል። በስርዓት ልታነቡት ይገባል። በትሮን በኩል ዊዝድሮ ስታደርጉ የትሮን የቢኢፒ 2 እንዲሁም ደግሞ ቢፒ 20 የኢአርሲ 20 የነዚህ አድሬስ ኔትወርኮች ዊዝድሮ ለማድረግ አይሰራም። በትክክለኛ መልኩ የሚሰራው ቲአርሲ 20 ብቻ ነው። ምክንያቱም ይሄ የትሮን ስለሆነ ማለት ነው። ስለዚህኛ ምን እናረጋለን? እዚህ ጋር ኮንፈርም እንላለን። አሁን እዚህ ጋር ቀጥታ ምኑ መጣልን? ዊዝድሮ የምናረግበት ሜትድ መጣልን ማለት ነው። እዚህ ጋር ሁለት አማራጮች አሉ። እዚህ ጋር የገንዘብ መጠኑን የቲአርኤክስ መጠኑን፣ እዚህ ጋር ደግሞ አድሬሱን ነው። አሁን ትልቁ ነገር ምንድነው? አድሬሱን ከየት እናገኝ? የራሳችን የሆነ አድሬስ። አድሬስ ማለት ልክ እንደ ባንክ ቁጥራችሁ ነው። ለምሳሌ የሆነ ሰው ገንዘብ ሊልክላችሁ እስኪ የንግድ ባንክ ላኩ ብትባሉ 1000 ምናምን ብላችሁ የንግድ ባንክ ትልካላችሁ። የአቢሲኒያ ከተባለ 7 ምናምን እያላችሁ ትልካላችሁ። ስለዚህ እዚህ ጋር አድሬሷን ነው ማስገባት ያለባችሁ። አድሬሱን እንግዲህ የምታገኙት ከየት ነው? ሁለት አይነት እኔ አሁን ማለት ለእናንተ ሰጀስት ማድረጋቸው ሁለት አይነት ዋሌቶች አሉ። አንደኛው ታዋቂው ባይናንስ ነው። ሁለተኛው ደግሞ ምንድን ነበር? ትረስት ዋሌት ነው። ስለዚህ ከሁለት አንዱ ተጠቀሙና ትረስት ዋሌትንም ባይናንስንም ቀጥታ ከፕሌይ ስቶር ላይ ዳውንሎድ ማድረግ ትችላላችሁ። እኔ ባይናንስ ለመጠቀም ባይናንስ ላይ እየገባው ላሳያችሁ። ባይናንስ ላይ ከገባችሁ በኋላ እዚህ ከታች በኩል ዋሌት የምትላለች ዋሌት ላይ ትገቡና ከዛም በኋላ እዚህ ጋር ፈንዲንግ የሚል አለ። ፈንዲንግ ላይ ትገባላችሁ። ሰርች ማድረጊያው ላይ ቲአርሲ ወይ ደግሞ ቲአርኤክስ ብላችሁ ሰርች ታደርጋላችሁ ማለት ነው። ባይናንስ ለመክፈት በጣም ቀላል ነው። አሁን ላይ በፓስፖርትና በመንጃ ፈቃድ ሙሉ በሙሉ ሬጂስተር ማድረግና ቬሪፋይ ማድረግ ትችላላችሁ። 100% ይሰራል። ነገር ግን በመታወቂያ አይሰራም። መታወቂያችሁ ግን ዲጂታል ከሆነ ሞክሩት፣ ሊሰራላችሁ ይችላል። እኔ ግን አልሞከርኩትም። የሞከርኩት በመታወቂያም በፓስፖርትም ሞክሬው ይሰራል ማለት ነው። አሁን ምን እናደርጋለን እንግዲህ ባይናንስ ላይ እዚህ ጋር ሆም ላይ ነው የሚመጣላችሁ። እሱ ይቅርታ፣ ወደኋላ ተመለስኩኝ። እዚህ ጋር ሆም ላይ ነው የሚሆንባችሁ። እናንተ ምን ታደርጋላችሁ? ወደ ዋሌት ላይ ትገቡና እዚሽ ጋር ሰርች ማድረጊያው ላይ ቲአርሲ ወር ደግሞ ቲአርኤክስ ብላችሁ ሰርች ታደርጋላችሁ። ፈንዲንግ ላይ ከገባችሁ በኋላ ወር ደግሞ ስፖት ላይም ከገባችሁ በኋላ ማለት ነው። አሁን አድሬሱን ከዚህ ላይ ነው የምንወስደው። ይኸው ቅድም ያያችሁት አይከን ይሄ ነው። ወደኋላም ተመልሳችሁ ቼክ ማድረግ ትችላላችሁ። ይኸው እዚህ ጋር እንደምታዩት ማለት ነው። እሺ ምን እናደርጋለን አሁን? ቅድም እዛ ጋር ዋርኒንግ ተሰጥቶናል። እሱንም ማስታወስ አለባችሁ። እዚህ ጋር ዲፖዚት ክሪፕቶ የሚለው ጋር ትነካላችሁ። ኦኬ፣ አሁን እዚህ ጋር ኔትወርኩን እንድንመርጥ ይመጣልናል። እዚህ ጋር እንደምታዩቸው ይኸው ቅድም እዛ ጋር በእነዚህ ኔትወርኮች አድሬስ እንዳታስቀምጡ ተብሏል። የእያንዳንዱ አድሬስ የተለያየ ነው። የገባችሁ ማየት ትችላላችሁ። ለምሳሌ የቢኢፒ 20 የኢአርሲ 20 የቢኢፒ 2 የእነዚህ አድሬሶች አምጥታችሁ እዛ ጋር ብታስገቡ አይሰራም ማለት ነው። ስለዚህ ምን እናደርጋለን? ለምሳሌ እናንተ በቀላሉ ላስረዳችሁ፣ እዚህ ጋር የንግድ ባንክ አካውንት ላኩ 1000 ተብሎ የሚጀምረው ላኩ ተብላችሁ የሲቢ ብር ይሄ ስልክ ቁጥራችሁን ብትልኩ አይሰራም ማለት ነው። ልክ እንደዛ እንደማለት ነው። ስለዚህ በትክክለኛ የቲአርሲ 20ን ትልካላችሁ፣ እዚህ ጋር ትነካላችሁ። ዘን ምንድነው እዚሽ ጋር ኮፒ ማድረግ ይመጣላችኋል። እሷን ኮፒ ትሉታላችሁ ማለት ነው። ከዛን ጨረሳችሁ ወደ ሜል ቤታችሁ ትሄዱና እዚሽ ጋር ጫን ብላችሁ ፔስት ትላላችሁ ማለት ነው። አሁን እዚህ ጋር የገንዘብ መጠኑን እንመርጣለን። አንደኛ ካለን አንጻር የሚቻለው ከ49 ኦር 50 ቲአርሲ ኦር ደግሞ ቲአርኤክስ በላይ ነው ማውጣት የሚቻለው፣ ከዛ በታች አይቻልም። ስለዚህ ይህንን ነገር ደግሞ ለማወቅ ግራ እንዳያገባችሁ ምን ታደርጋላችሁ? ወደ የት ትሄዳላችሁ? ክሮም ትሄዳላችሁ። ክሮም ቅድም ገብቼ ነበር፣ እዛ ጋር ልሂድ። ከዛን እዚህ ሰርች ማድረጊያው ጋር ምን ትላላችሁ መሰላችሁ? ቲአርሲ ቱ ብር ብላችሁ ሰርች ታደርጋላችሁ። በጣም ሲምፕል ነው። ኮንቨርት ማድረጊያዎች ይመጣላችኋል። ከዛን እዚህ ጋር በኢትዮጵያ ብር ታስገባላችሁ። ለምሳሌ እኔ 700 ብር ነው ማውጣት 800 ቆይ 800 ብር ነው ማውጣ 800 ብዬ ጽፈው እና ከዚች ጋር ኮንቨርት ለዋለሁ። ኮንቨርት ስለው እዚህ ጋር ምን ይመጣልኛል 220.8 ቲአርሲ
ይለኛል ማለት ነው። እዚህ ጋር ዲቴል የኢትዮጵያ ብርና የTRX ያለውን እዚህ ጋር ማየት ትችላላችሁ። 100 ለምሳሌ 27 ምናምን ነው፣ 255 TRX ነው፣ 500 130 1200 ምናምን። እኔ አሁን 800 ስለሆነ እንፈልገው ምን አድርጋለሁ? ይቺኛውን ቁጥር ወስጄ 220.8 የምትለዋን አስገባለታለሁ እዛ ጋር ማለት ነው። 220 ቢያስገባለታለሁ። እዚህ ጋር 18 TRX ነው ያለው። ስለዚህ እኔ ደግሞ እዚህ ጋር ደግሞ 18 TRX ማውጣት አይቻልም። የሚቻለው ከ 49 TRX በላይ ነው። ስለዚህ ማለት ያለብኝ ስንት ነው ማለት ነው? 600 እስቲ 600 ሳይሆን በቃ ስም ብዬ ስንት ልበለው? 850 አልኩት። ወደ 69 TRX ማለት ነው። እዚህ ጋር ማወቅ ያለባችሁ የእናንተን ብር ስታወጡ የሚያወጣላችሁ በባይናንስ በዩኤስዲቲ ምንዛሬ ነው። ለምሳሌ የዛሬው ዩኤስዲቲ ምንዛሬ 115 ብር ከሆነ እናንተም ገንዘባችሁ ስታወጡ በ115 ብር ሂሳብ አስልቶ ነው ወደ ባይናንሳችሁ የሚያስገባው ማለት ነው። ወይም ደግሞ የዩኤስዲቲ ዋጋ 120 ብር ከሆነ በ120 ብር ማለት ነው። ከዛ እንደዚህ ካስገባችሁ ከጨረሳችሁ በኋላ እዚህ ጋር እርግጠኛ መሆናችሁን ከረጋገጣችሁ በኋላ ኮንፈርም ትሉታላችሁ ማለት ነው። ኮንፈርም ስትሉት ጉግል አውተንቲኬሽን እንድታስገቡ ይጠይቃችኋል። እሱም ባለፈው ቪዲዮ ሰርች የላችኋለሁ። ቀጥታ ወደ ጉግል አውተንቲኬሽን ትሄዳላችሁ። እዚህ ጋር ይኸውና እዛ ጋር ትገባላችሁ ማለት ነው። ከዛን ትክክለኛውን የእናንተን አሁን ጥቁር የሆነባችሁ ያው ጉግል አውተንቲኬሽን ሪከርድ ማድረግ ስለማይቻል ነው። እዚህ ጋር ትክክለኛውን የአይዲያችሁን የሜል ቤት አይዲያችሁን ቁጥር ቼክ ታደርጉና የሰጣችሁን ቁጥር አምጥታችሁ ሜል ቤት ላይ እዚሽ ጋር ፔስት ትሉትና ኮንፈርም ትሉታላችሁ። እንደምታዩት ሰክሰስፉል ብሏል። ኦኬ ትሉታላችሁ ማለት ነው። አሁን ባይናንሳችሁን ይኸው እንደምታዩት እዚህ ጋር መጥቷል። አፕሩፍ ይደረጋል ከትንሽ ደቂቃ በኋላ ያለውን ነገር ማሳያችሁ ይሆናል ማለት ነው። ያው ጊዜ ላለመፍጨት እንደምታዩት አሁን ሰዓቱ እዚህ ጋር ነው፣ ይቅርታ ሰዓቱ እንደምታዩት 3:12 ነው። ቢያንስ እስከ 3:20 እስከ 3:30 ድረስ በቃ ገንዘቡ ይላክልኛል ማለት ነው። አም ሹር ይላክልኛል በዛ ሰዓት፣ ምክንያቱም አክቲቭ ናቸው። በክሪፕቶ ከረንሲ በኩል ዊዝድሮ ስታደርጉ ምንም የሚቆይበት ሜትድ የለም ማለት ነው። እንትን ላይ እንግዲህ ባይናንሴ ላይ እንግዲህ ልግባና ላሳያችሁ ይቅርታ ወደኋላ እንደምታዩ 77.95 ዶላር አለው። እዛ ጋር ዊዝድሮ ካረኩኝ በኋላ ደግሞ እዚህ ላይ ይጨመርበታል። ሲጨመርበት ምን ያህል እንደተጨመረ ማሳያቸዋለሁ። እንዲሁም ደግሞ ኢሜይል ይደርሰኛል። በኢሜይልም በኩል ስለሚደርሰኝ በኢሜይልም በኩል የደረሰኝን ነገር ፕሩፍ አሳያቸዋለሁ ማለት ነው። እሺ ተመልካቾቼ እንግዲህ 3:10 ምናምን ሲል ነው መሰለኝ እንትን ያዘዝኩት ዊዝድሮ ያዘዝኩት። አሁን ላይ እንግዲህ ይኸው እንደምታዩት ሰዓቱም ይኸው እንደምታዩት በአምስት ደቂቃ አካባቢ ነው እንግዲህ ቀጥታ ዲፖዚት ያደረጉልኝ። ሁሉ ነገር ደርሶኛል። ይኸው እንደምታዩት ዊዝድሮ ያደረግኩበት ይኸው 850 ነበር ያዘዝኩት፣ 850 ቲያሬክስ ማለት ነው ደርሶኛል። እንዲሁም ደግሞ በኢሜይልም በኩል ገብቼ ቼክ ላርግና ላሳያቸው። ይኸው እንደምታዩት ኢሜይልም ተልኮልኛል። ኢሜይሉ ላይም ገብተን የምንመለከት ይሆናል። ይኸው እንደምታዩት ወደ ባይናንሴ ዲፖዚት እንዳረኩኝ ይኸው እዚህ ጋር እንደምታዩት 69.9 ቲያሬክስ ዲፖዚት እንዳረኩኝ እየነገረኝ ነው። ይኸው እንዲሁም ደግሞ ባይናንሴ ላይም ተመልሼ ላሳያችሁ። አንዴ ሪፍረሽ ላርገው። ይኸው ሪፍረሽ ከማድረጌ በፊት ይኸው ሪፍረሽ ሳረገ ይኸው 85.60 ደርሷል ማለት ነው። ይኸው በቀላሉ ነው የገባው። ይኸው ወደ ቲያሬክስ ልግባና እስኪ አንዴ ወደኋላ ባክ ልበለውና ያለውን ነገር ላሳያችሁ ማለት ነው። ቀጥታ ፈንዲንግ ላይ ነው የሚገባላችሁ። ፈንዲንግ ላይ ከገባ በኋላ ወደ ቲያሬክስም የሚቀመጥበት ጊዜ አለ።
ወይም ደግሞ ስፖት ላይም ገብታችሁ ቼክ አድርጉት። ስፖት ላይም ሊቀመጥ አሁን እኔ ስፖት ላይ ነው የገባው። ይሄው እንደምታዩት ይሄው 69.94 ማለት 94 ቲአርኤክስ ነው የገባልኝ ቀጥታ። ይሄው እንደምታዩት ነው ከማን እንደተላከ ምናምን ያለውን ነገር እዚህ ጋር ዲቴል ማየት ትችላላችሁ። ሰዓቱንም ይሄው ማየት ትችላላችሁ ማለት ነው። አሁን ምን ታደርጋላችሁ መሰላችሁ? ስፖት ላይ ያለውን ገንዘብ ወደ ፈንዲንግ መቀየር ትችላላችሁ ማለት ነው። በሌላ ቪዲዮ እነዚህን ማሳያችሁ ይሆናል ማለት ነው። ክብራን ዩቲዩብ ቻናል የቤተሰቦች እንግዲህ የዛሬው መረጃ ግልጽ በሆነ መልኩ ያው ወደ እናንተ እንዳደረስኩኝ ተስፋ አድርጋለሁ። ሐሳብ አስተያየት ካላችሁ ኮሜንት ላይ አስቀምጡልኝ። እንዲሁም የቴሌግራም ቻናሌ ላይ መታችሁ እዛ ላይ ዩዘር ኔም ያለ በዛ ዩዘር ኔም እኔን የፈለጋችሁትን ጥያቄ ልትጠይቁኝ ትችላላችሁ። አሁኑኑ ሜል ቤት ገብታችሁ እኔ ባሳየዋችሁ መንገድ ከከፈታችሁ ቦነስም ታገኛላችሁ፣ እንዲሁም ደግሞ የተለያዩ ጥቅማ ጥቅሞችንም ታገኛላችሁ ማለት ነው። ስለዚህ እኔ ባሳየዋችሁ መልኩ መክፈታችሁን እንዳትረሱ። እንግዲህ የዛሬው መረጃ ይህንን ይመስል ነበረ። መረጃውንም ሳስተላልፍላችሁ የነበርኩት ዳዊት ነኝ ከዴቪንፎ። ቀጣይ በአሪፍ መረጃ እስከምንገናኝ ደህና ሁኑ፣ ይመቻችሁ።